ሰላም እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ ሊሚትስ ኦፍ ትሪጎኖሜትሪክ ፈንክሽንን ይመለከታል። ወደዛው እንለፍ። For every real number a, the limit of sin x as x approaches a equal to sin a, and limit of cos x as x approaches a equal to cos. So this sin a means it is a functional value, we mean direct substitution. So the cosine ቀጥታ ዳይሬክት ሰብስቲቱሽን ይሆናል ማለት ነው። ስለዚህ ስንት ትሪክ ፈንክሽን ይቀረናል? ፎር ዲራይቭድ ትሪክ ፈንክሽን ይቀሩናል። So the limits of these four derived trig functions are also equal to their functional values in their domain. That means የአራቱ ዶሜናቸው ምንድነው? ዲኖሚኔተራቸውን ዜሮ ከሚያደርገው ውጭ ያሉ ሪል ነምበሮች ናቸው። ያ ማለት ዲኖሚኔተሩ ዜሮ አልሆነ ማለት ደግሞ ቀጥታ መተካት እንችላለን ማለት ነው። ለምሳሌ ታንጀንት ሳይን ኦቨር ኮዛይን ነው። ስለዚህ ታች ያለው ኮዛይን ዜሮ እስካልሆነ ድረስ የታንጀንት ሊሚት ከፈንክሽናል ቫልዩ ጋራ እኩል ይሆናል ማለት ነው። ስለዚህ የቀሩት አራቱ ሊሚቶች ማለት ከፈንክሽናል ቫልዩ ጋራ ወይም ቀጥታ ከምንተካ ቫልዩ ጋራ እኩል ነው። መቼ? ዲኖሚኔተሩ ዜሮ እስካልሆነ ድረስ ማለት ነው። ስለዚህ በእነዚህ ዙሪያ ኤግዛምፕሎችን እንሰራለን ማለት ነው። ወደ ኤግዛምፕሎች እንለፍ። የመጀመሪያው ኤግዛምፕል ይሄ ነው። limit of sin x as x approaches to pi over 2. Here so direct substitution ስለሆነ ቀጥታ መተካት ነው። sin pi over 2 which is equal to 1 ይሆናል ማለት ነው። ቀጣይ ኤግዛምፕላችን limit of cos x as x approaches to pi. At any real number the limit of cosine function is equal to the functional value cos a ብለናል። ቀጥታ መተካት ነው። cos pi negative 1 ይሆናል። limit of sin x minus 4 over 3x plus 2 cos x. የዚህኛው የsin x ሊሚት ማንኛውም ሪል ነምበር ላይ ኤግዚስት ያደርጋል። ይሄው እዚህ ጋር የኮንስታንት ፈንክሽን ሊሚት ኤግዚስት ያደርጋል ራሱ ነው። የ3x ሊሚት 3x ፖሊኖሚያል ነው ኤግዚስት ያደርጋል at any real number። የዚህ cos x ሊሚት at any real number ላይ ይሄው እዚህ ጋር ኤግዚስት ያደርጋል። ስለዚህ እያንዳንዱ ሊሚት ኤግዚስት ያደርጋል። በተጨማሪ የዚህ ዲኖሚኔተሩ ሊሚት እዚህ 0 ስተኩ 0 ነው። እዚህ 0 ስተኩ cos 0 1 ነው። ስለዚህ ዲኖሚኔተሩ 0 አይደለም። ኮሸንት ሩል መጠቀም እንችላለን። በኮሸንት ሩል ሊሚት ኦፍ ዘ ኑሜሬተር ኦቨር ሊሚት ኦፍ ዲኖሚኔተር ይሆናል። አጌን ሰም ሩል ሊሚት ኦፍ sin x minus limit of 4 over limit of 3x plus twice of limit of cos x. so ይሄ limit of sin x ቀጥታ መተካት ነው ብለናል። እዚህ 0 ስንተካ sin 0 0 ነው። limit of constant number is a number itself. limit of x approaches 0 ፖሊኖሚያል ነው። እሱም ቀጥታ መተካት ነው። ቪዲዮ 2 ማለት ነው። የዚህም ኮዛይን ቀጥታ መተካት ነው። 0ን ስተካ 1 እናገኛለን። 2 times 1 2 ይሆናል። ስለዚህ ይሄ ኔጌቲቭ 2 ይሰጠናል። ነገር ግን ይሄ ሁሉ ሰዓት መፍጀት አያስፈልግም። የሳይን ኤክስ ሊሚት ማለት ከፈንክሽናል ቫልዩ ጋር እኩል ነው። የፎርም ኤግዛክት ራሱ ነው። የ3x ፖሊኖሚያል ነው ከፈንክሽናል ቫልዩ ጋር እኩል ነው። የኮዝ ኤክስም ከፈንክሽናል ቫልዩ ጋር እኩል ነው። ስለዚህ ዲኖሚኔተሩ 0 ስላልሆነ ቀጥታ እዚህ ላይ መተካት እንችላለን ማለት ነው። ይሄን ሁለቱን ስቴፕ ዘለን ቀጥታ እዚህ የምታዩቸው እነዚህ ከለሮች ተመሳሳይ ከለሮች ቀጥታ ወደዚህ ማለፍ እንችላለን። 0ን ስንተካ ሳይን 0 0 ነው። minus 4 እዚህ 0 ስተኩ 0 ነው። ኮዛይን 0 1 ነው። 2 times 1 1። ስለዚህ ይሄንን መሃል ላይ ያለውን መዝለል እንችላለን። ለምን? እያንዳንዱ ሊሚት 0 ላይ ኤግዚስት ያደርጋል ወይም ከፈንክሽናል ቫልዩ ጋር እኩል ነው። ዲኖሚኔተሩ 0 ስላልሆነ ቀጥታ መተካት እንችላለን ማለት ነው። ስለዚህ ከዚህ ቀጥታ ወደዚህ ስቴፕ መምጣት ትችላላችሁ። ኔጌቲቭ ይሆናል። ሌላው ታንጀንት ኦፍ ኤክስ ነው። ታንጀንት ኦፍ ኤክስ is defined as sin x over cos x ነው። ስለዚህ ከታች ያለው ኮዝ ነው። ስለዚህ ኮዛይን ኦፍ 0 1 ነው። ስለዚህ ዲኖሚኔተሩ 0 ስላልሆነ ቀጥታ መተካት ይሆናል። ወይም ደግሞ 0 የታንጀንት x ዶሜኑ ስለምትገኝ ቀጥታ መተካት ነው። tan 0 0 ይሆናል። ይሄን ሊሚት ኦፍ tan x as x approaches to pi over 2. so as tangent is defined as sin x over cos x ነው። አሁን ምንድነው ያለው? በዶሜናቸው ወይም ዲኖሚኔተሩ 0 እስካልሆነ ድረስ ቀጥታ መተካት ነው ብለናል። ስለዚህ ሁሉ ጊዜ ትሪክ ፈንክሽን ሲያጋጥመን ዲኖሚኔተራቸውን ቼክ እናደርጋለን ማለት ነው። what is cosine of pi over 2 ነው። pi over 2 ስንተካ cosine of pi over 2 0 ነው። ስለዚህ ዲኖሚኔተሩ 0 ሆነ።
ቀጥታ ይሄንን ታንጀንት ኦፍ ፓይ ኦቨር 2 ማለት አንችልም መተካት ስለማንችል ለምን ፓይ ኦቨር 2 ከዶሜኑ ውጭ ነው ከታንጀንት ዶሜን ውጭ ነው now let's consider the limit of the numerator pi over 2 ሲስተካ sin pi over 2 1 ነው የታችኛው 0 ነው ተዝካላችሁ በፊት ምንድነው ያለ መጀመሪያ ቪዲዮአችን ላይ የላይኛው 0 ካልሆነ የታችኛው ሊሚት 0 ከሆነ ያ ሊሚት ምንድነው ብለናል does not exist ነው ብለናል ይሄንንም እኔ cos x over x the limit of the numerator at 0 is 0 I mean 1 cos 0 1 ነው ከታች ስተኩት 0 ነው ስለዚህ የላይኛው ሊሚት 1 ነው የታችኛው ሊሚት 0 ነው ልክ በተመሳሳይ አሁንም ይሄ ሊሚት ኤግዚስት አያደርግም ማለት ነው አሁን እንደምታዩት እዚህ የላይኛው ሊሚት I mean ዲኖሚኔተሩ ከታይ 0 ካልሆነ ቀጥታ መተካት ነው አለን እዚህ ጋር d ላይ ማለት ነው የላይኛው ሊሚት 0 ካልሆነ የታችኛው ሊሚት 0 ከሆነ ብለን e እና f ላይ does not exist አለ ስለዚህ ሶስተኛውና የመጨረሻው ኬዝ ምንድነው የሁለቱም ሊሚት 0 ሲሆን ነው ባለፈው ነገር ያቻዋለሁ እሱ ታይፕ ነው ትንሽ ስራ የሚጠብቀን በእያንዳንዱ ኬዝ ማለት ነው ፖሊኖሚያል 0 over 0 አየን ቪዲዮ 2 ላይ ራዲካል 0 over 0 አየን ቪዲዮ 3 እና ቪዲዮ 4 ላይ አሁን ደግሞ ቪዲዮ 5 ላይ ትሪክ ፈንክሽን ሲይዙስ ከላይ ወይም ከታች ትሪክ ፈንክሽን ሲኖረውስ ሁለቱም ቢኖራቸውስ ትሪክ ፈንክሽን እና 0 over 0 ቢሆን ምን አይነት ቴክኒክ እንጠቀማለን የሚለው ነው የምናየው ማለት ነው ስለዚህ እንደዚህ አይነት ሊሚቶችን ሶልቭ ለማድረግ ቀጣ ያለው ሊሚት ኢምፖርታንት ይሆናል ማለት ነው we call it special limit እንለዋለን limit of sin x over x as x approaches 0 is equal to 1 አስሮተኛ ክፍሎች ቻፕተር 2 መጨረሻ ፔጅ አካባቢ ላይ ነው ይሄ ሊሚት ወደ መጨረሻ ላይ ተቀምጦላቸዋል እኛ በሚመች መልኩ ወደዚህ አምጥተናል limit of sin x over x as x approaches 0 is equal to 1 so አስሮተኛ ክፍል ፕሩፍ አናረግም ምናልባት የዩኒቨርሲቲ ተማሪዎች መታዩ ከሆነ ከመጻፎች ፕሩፍ ማየት ትችላላችሁ አሁን እኛ ወደ ኤግዛምፕሉ እንሂድ አፕሊኬሽን ላይ እንሂድ let's say እዚህ ጋር sin x over x x approaches 0 ነው 1 ይሄኛው ሪሲፕሮካሉን ብንወስድስ sin x over x ሳይሆን x over sin x ቢሆንስ የሚለውን የዚህ ሊሚት እንፈልግ you know x over sin x ማለት 1 over sin x over x ማለት ነው ይሄና ይሄ እኩል ናቸው ስለዚህ ኑሜሬተሩ 1 ነው ሊሚቱ ኤግዚስት ያደርጋል 1 ነው ራሱ የታችኛው ዲኖሚኔተሩ sin x over x ነው 0 ላይ ሊሚቱ ይሄውና ኤግዚስት ያደርጋል so we can apply quotient rule so by quotient rule so the limit 1 at 0 over limit of sin x over x at 0 ይሆናል ስለዚህ የላይኛው ሊሚት 1 ነው የታችኛው ሊሚት ይሄው ስፔሻል ሊሚት ያለው ነው 1 ነው so which is equal to 1 ስለዚህ ጋር sin x over x ቢሆንም x over sin x ቢሆንም 0 ላይ ሊሚቱ ሁሉ ጊዜ 1 ነው ማለት ነው another for any integer n the limit of sin raised to nx over x raised to n as x approaches 0 is equal to 1 ይሄን በመንደነው ተዝካላችሁ ቪዲዮ 1 ላይ equation 1 አይተናል derive አድርገናል from the extended product rule equation 1 and derive አድርገናል ከዛ እንሰራለን አዲያም ደግሞ ምናልባት ያንን ያላያችሁ ልጆች እሱን በደንብ ዲቴይል አለው እዚህም ፕሩፍ ማድረግ እንችላለን ማለት ነው ለማንኛውም ኢንቲጀር n የዚህ ሊሚት አንድ ይሆናል ምንድነው ይሄ let's prove it if n is a positive integer sin raised to nx over x raised to n means they have the same exponent so we can share the common exponent and we will write it in this form and since n is integer and sin x over x the inner function at 0 exists we call it special limit ያልነው ማለት ነው ውስጥ ያለው ሊሚት ኤግዚስት ካደረገ ነው የሚለው ቪዲዮ 1ን ይውት እዛ ውስጥ ያለው ሊሚት 0 ላይ ኤግዚስት ካደረገ ሊሚቱና ፈንክሽኑን ቦታው ማቀየር እንችላለን ብለናል ስለዚህ ውስጥ ያለው የsin x over x 0 ላይ ስፔሻል ሊሚት ነው ሊሚቱ 1 ነው ኤግዚስት ያደርጋል ስለዚህ ሊሚቱ ወደ ውስጥ መግባት ይችላል ፈንክሽኑ ወደ ውጭ መውጣት ይችላል ማለት ነው so we can interchange so from this we get this one ስለዚህ ውስጥ ያለው ሊሚት ስፔሻል ሊሚት ያለው ነው 1 ነው 1 to the power of n 1 ይሆናል ማለት ነው now let's consider n is negative integer n negative integer ከሆነ እቺ ኔጌቲቭ ናት ማለት ነው n እቺም ኔጌቲቭ ናት ማለት ነው ኔጌቲቭ ከሆነች ወደ ላይ ሲሄድ ወይም ወደ ታች ሲወጣ ሲወርድ ፖዚቲቭ ይሆናል ማለት ስለዚህ እንገለባበጣቸው
ስለዚህ x n ኔጌቲቭ ናት ወደ ላይ ስትሄድ ፖዚቲቭ ትሆናለች n ኔጌቲቭ ነበረች ኔጌቲቭ ታይምስ this ኔጌቲቭ ነምበር n ፖዚቲቭ ይሄ ፖዚቲቭ ኢንቲጀር ነው ስለዚህ እቺኛዋ n ኔጌቲቭ ነበረች ሳይን ወደ ታች ሲወርድ ፖዚቲቭ ይሆናል ይሄ ፖዚቲቭ ነው ይሄ ፖዚቲቭ ከሆነ ልክ በዚህኛው ቴክኒክ ሊሚት ወደ ውስጥ ይገባል so limit of x sin x as x approaches 0 ቀድማ የኔ ኤግዛምፕሉ ላይ የዚህ 1 ነው 1 to the power of negative n it becomes 1 so we can conclude that for any integer n whether n is positive integer or whatever negative so the limit of sin raised to nx over x raised to n as x approaches 0 is always equal to 1 okay now let's ask this question is above result true for any rational number n እኛ ለኢንቲጀር ነው ኢምፕሩቭ ያደረግነው n rational number ቢሆንስ for instance 3/2 4/5 ምናምን ቢሆንስ ይሄ ሊሚቱነትም አንድ ይሆናል የሚለውን እናንተ ከጓደኞቻችሁ ጋር ዲስከስ አድርጉ እኔ ይሄን ልስጣችሁ ሊሚትስ ኦፍ ራዲካል ቪዲዮ 2ን እዩት መጀመሪያው ስላይድ ላይ ያለውን እዩት እና ኤግዛምፕሎችን አሁን ስፔሻል ሊሚት ያለውን ሁለቱን አንድ ላይ አድርጉና ለራሽናል ነምበር መሆን ይችላል ወይስ አይችልም ይሄ ሩል የሚለውን ዲስከስ አድርጋችሁ ማሳደግ ትችላላችሁ ማለት ነው አይደለም የሚለውን ማረጋገጥ ትችላላችሁ ኦኬ ይሄ ለእናንተ ወደ ኤግዛምፕል እንለፍኝ limit of sin raised to 6x over x raised to 6 as x approaches 0 is equal to 1 6 ነው ያ ሩሉ መጠቀም ነው limit of sin raised to negative 2x over x raised to negative 2 ይሄ ማለት ከፈለጋችሁ ብትገለባበጡት x squared ይላል ይሄ ወደ ላይ ሲሄድ ይሄኛው ደግሞ ወደ ታች ሲወርድ sin squared x ይሆናል these two are equal and their value is equal to 1 አሁን ኤክስፖነንታቸው ተመሳሳይ ባይሆንስ ሌላኛው አንዱ ቢበልጥ አሁን እዚህ ጋር የሳይን እና የኤክስ ኤክስፖነንታቸው ተመሳሳይ ነው 6 6 7 7 -5 ሲሆን 0 ላይ ሊሚቱ አንድ ነው ብለናል እኩል ባይሆንስ ወይ ሳይን ቢበልጥ አሊያም ደግሞ የኤክስ ቢበልጥስ የሚለው ኬዝ እናያለን አሁን የሳይን ቢበልጥ የላይኛው ቢበልጥ የሚለው ነው ምናየው ለጊዜው ስለዚህ ምን እናረጋቸዋለን ዲግሪያቸው ዘ ሴም እንዲሆን እናረጋለን we can factorize sin raised to 4x as sin cubed x times sin x ስለዚህ እቺን sin cubed ከx cubed ጋር አሶሺየት እናረጋታለን 0 ላይ ሊሚቱ አንድ ስለሆነ አሶሺየት እናረጋለን ከዛ እዚህ ጋር sin x ቀጣ so to apply ፕሮዳክቱን ለመጠቀም መጀመሪያ ያንዳንዱ ሊሚት ኤግዚስት ማድረጉን ቼክ ማድረግ አለበት ቪዲዮ አንድ ላይ እንዳየ ነው የዚህ sin cubed x over x cubed at 0 ኤግዚስት ያደርጋል ሊሚቱ አንድ ነው በላይኛው ፎርሙላ የsin x 0 ላይ ኤግዚስት ያደርጋል sin 0 ማለት ነው ስለዚህ ፕሮዳክቱን መጠቀም እንችላለን sin of this times sin of limit of this times limit of sin x at 0 የዚህ 1 ነው የዚህኛው sin 0 0 ነው የዚህ ሊሚት 0 ይሆናል ማለት ነው ስለዚህ እንደዚህ ዲግሪያቸው በሚለያይ ሰዓት ተመሳሳይ ዲግሪ እናደርጋቸውና የቀራውን ተር ወደ ለብቻ እናስቀምጣቸዋለን ማለት ነው ሌላ ይሄኛው evaluate the limit of sin of x minus 2 over x minus 2 as x approaches 2 አሁን ይሄን ቼክ ብታረጉ 2 ብትተኩ 2 minus 2 0 ነው እዚህ ከላይ 2 ብትተኩ 2 minus 2 0 ነው sin 0 0 ነው 0 over 0 ታይፕ ነው ስለዚህ የ0 over 0 ታይፕ ከሆነ አንድ ቴክኒክ መጠቀም አለብን ማለት ነው ስለዚህ ምንድነው የምናደርገው ይሄንን የውስጠኛውን x minus 2 በሆነ ቬሪየብል y እንተካለን ለምንኛ የምናቀው sin x over x as x approaches 0 ነው 1 ይሄ ግን sin x minus 2 ስለሆነ በሆነ አንድ ሲንግል ቬሪየብል y እንተካዋለን ስለዚህ x minus 2ን ይሄንን ወደ በy ተካ ነው ስለዚህ ይሄኛውም y ነው ስለዚህ ቺኛዋን መቀየር አለብን ማለት ነው ወደ y so this we call it substitution የሚባለው ቴክኒክ የሚባለው ማለት ነው so as x approaches 2 x ወደ 2 ሲጠጋ ይሄ x minus 2 ወደ 0 ነው የሚጠጋው ያ ማለት y ወደ 0 ነው የሚጠጋው ማለት ነው so እቺ y ናት እቺኛዋም y ብለናታል x ወደ 2 ሲጠጋ y ደግሞ ወደ 0 ነው የሚጠጋው so these two limits are equal ይሄ y ነው ይሄው ይሄም x minus 2 y ነው x ወደ 2 ሲጠጋ y ወደ 0 ይጠጋል so limit of sin y over y approach 0 is equal to 1 which is special limit ያለው ማለት ነው
ስለዚህ የዚህ ሊሚት ቫልዩ 1 ነው ማለት ነው። ስለዚህ ከዚህ ኮንክሉድ የምናደርገው ነገር አለ። ምንድነው? እዚህ ጋር እንደምታዩት ይታያችኋል x - 2 ነው፣ ከታችም x - 2 ነው። ያ ማለት ተመሳሳይ ናቸው። x ወደ 2 ሲጠጋ ይሄ x - 2 እነዚህ ተመሳሳይ ተርሞቹ ወደ 0 ነው የሚጠጉት። ስለዚህ እዚህ ጋር ተመሳሳይ ሆነው ወደ 0 የሚጠጉ ከሆነ እነዛ ቫልዩ ሁሉ ጊዜ 1 ነው የሚሆኑት ማለት ነው። እዚህ ጋር ሳይን ከሆነ ማለት ነው። ለምሳሌ እዚህ ጋር x² - 2 ኦቨር x² - 4 ኦቨር x² - 4 as x approaches 2 ከሆነ ሊሚቱ 1 ይሆናል ማለት ነው። ስለዚህ በአጠቃላይ ደግሞዋለሁ በተደጋጋሚ ስለምንጠቀመው እዚህ ጋርና እዚህ ጋር ያሉ ተመሳሳይ ሆነው ወደ 0 የሚጠጉ ከሆነ ሊሚታቸው ሁሉ ጊዜ 1 ይሆናል። ሁሉ ጊዜ ሰብስቲቱሽንን ለማስቀረት ማለት ነው። እሺ የሚቀጥለው ኤግዛምፕል እንሂድ። ይሄን ኤግዛምፕል እንስራ። ሁለት መንገድ አለው። ሁለት የተመቻችሁን መውሰድ ትችላላችሁ፣ ግን ሁሉ ጊዜ የሚሰራው ሜተድ መጨረሻ ላይ ሰጀስት አደርጋቸዋለሁ። ሊሚት ኦፍ ሳይን x + 2 over x² - 4 as x approach to -2. now when you take -2 for x, እዚህ ጋር -2 ስትወስዱ -2 + 2 0 ነው፣ sin 0 0 ነው ከላይ፣ ከታች -2 ስኩዌርድ 4 ነው፣ 4 - 4 0 ነው። ይሄ 0/0 ታይፕ ነው፣ ትሪግን ይይዛል። ስለዚህ 0/0 ታይፕ ስለሆነ እንደ በፊቱ ፋክተራይዜሽን ራሽናላይዜሽን የሚባል ነገር የለም ማለት ነው። አሁን ቀጥታ ያቺ ስፔሻል ሊሚት የምትለዋን ተጠቅመን ነው ሶልቭ ልናደርገው የምንችለው። ስለዚህ እስቲ ላይ የታችኛውን ፋክተራይዝ እናድርገው። ታችኛውን ፋክተራይዝ እናድርገው። x + 2 አለ፣ እዚህም x + 2 እንደ ራሽናልን ስንሰራ ከላይ ፋክተራይዝ እናደርግ ነበረ፣ ከዛ x + 2 እናገኛለን እና አጥፍተን ነበር። እንደገና በራዲካል ጊዜ ደግሞ ራሽናላይዝ ስናደርግ እንደዚሁ x + 2 እናገኛለን እናጠፋ ነበር። አሁን ግን የሚጠፋ ነገር የለውም። ለምን? ከላይ ያለው ሳይን ብቻ ነው። ስለዚህ ምንድነው የምናደርገው? እቺን ሳይን x + 2 ከx + 2 ጋር አሶሺየት እናደርግና አንድ ላይ እናደርጋለን። ያ ማለት ሳይን x + 2 ኦቨር x + 2 እናደርጋለን። እዚህ ጋር ምን ቀረን? 1 ኦቨር x - 2 ነው። ለምንድነው? የሚጠፋ ነገር ስለሌለ እቺኛዋን ከዚህ ጋር አሶሺየት ብናደርግ 0 መሆኑ ይቀራል ማለት ነው። የዚህ ሊሚት ኤግዚስት ያደርጋል። ለምን? x ወደ -2 ሲጠጋ x + ወደ 0 ነው የሚጠጋው። እነዚህ ሁለቱ ተመሳሳይ ናቸው፣ ወደ 0 ይጠጋሉ። ስለዚህ ሊሚቱ ኤግዚስት ያደርጋል። የዚህም ሊሚት ታች x ለኔጌቲቭ2 ብንተካ 0 አይሆንም፣ ራሽናል ፈንክሽን ነው ይሄ፣ ኤግዚስት ያደርጋል። so we can apply product rule. by product rule limit of this times limit of 1 over x - 2 ይሆናል። እንዳልኳችሁ ይሄ ከላይ ኤግዛምፕል እንደሰራ ነው። እነዚህ x ይሄም x + 2 ነው፣ ይሄም x + 2 ነው፣ ተመሳሳይ ናቸው። x ወደ ኔጌቲቭ ሲጠጋ x + 2 ወደ 0 ነው የሚጠጉት። ስለዚህ ተመሳሳይ ሆነው ወደ 0 ነው የሚጠጉት። ስለዚህ ሊሚታቸው 1 ነው። ይሄ ራሽናል ፈንክሽን ነው፣ ቀጥታ መተካት ይሆናል። ዲኖሚኔተሩ 0 ስለማይሆን -1 over 4 ይሆናል። ስለዚህ ይሄ የዚህ ሊሚት -1 over 4 ሆነ ማለት ነው። ስለዚህ አንደኛው ቴክኒክ ምንድነው? እንደዚህ ከላይ ትሪክ ፈንክሽን ሲመጣ እዚህ ውስጥ ያለውን ተርም ከታች እንፈልገዋለን ማለት ነው። ከታች ካገኘ ነው አንድ ላይ አሶሺየት እናደርጋቸዋለን። እሱ አንደኛው መንገድ ነው። ስለዚህ ሁሉ ጊዜ ከታች እናገኛለን ወይ x ተመሳሳዩን ተርም የሚለው አጠያቂ ነው፣ ላናገኝ እንችላለን። በማናገኝ ሰዓት ይሄን ሁለተኛውን መንገድ ቴክኒክ እንጠቀማለን። ሁለተኛው መንገድ ምንድነው የሚለው? ቅድም ይሄን ነበር ፋክተራይዝ ያደረግነው ሜተድ ላይ። አሁን ሁለቱንም ለዚህኛው ተርም ለx + 2 እናካፍላለን። ለምን? sin x + 2 over x + 2 as x approach to -1 ስለሚሆን ሁለቱንም ለx + 2 ስናካፍለው እንደዚህ ይሆናል። ሌላኛውም ሊሚት ኤግዚስት ያደርጋል፣ የታችኛውም ኤግዚስት ያደርጋል። we can apply quotient rule. quotient rule apply ስናደርግ ሌላኛው 1 ነው፣ የታችኛው ይሄ x² - 4 over x + 2 ማለት x + 2 በx + 2 ይጠፋና x - 2 ብቻ ነው የሚቀረው የራሽናል ፈንክሽን ሊሚት ስላየ። ስለዚህ የታችኛው ደግሞ -4 ይሆናል። ቀጥታ ፖሊኖሚያል ስለሆነ ቀጥታ -2 መተካት ነው። -4 ነው። የላይኛው 1 ነው፣ -1 over 4 ነው። ስለዚህ ሁለት መንገድ አየን ማለት ነው። ስለዚህ አንዳንድ ጊዜ ከታች ይሄንን x + 2ን ከታች ልናገኘው እንችላለን። ስለዚህ ከታች ያለውን ፋክተራይዝ አድርገን አሶሺየት ማድረግ። ከታች x + 2ን ካላገኘ ነው ምንድነው የምናደርገው? ለዚህ ውስጥ ላለው ብራኬት ውስጥ ላለው ተርም
እናካፍለዋለን የላኛውንም የታችኛውንም እናካፍለዋለን ከዛ ኢዚሊ ሶልቭ ማድረግ እንችላለን ማለት ነው ስለዚህ በዚህ በሁለቱ መንገድ መሰረት እነዚህ ከታች ያሉትን ኤግዛምፕሎች እናንተ እንድትለማመዱ ነው ኦሬዲ ስለዚህ ኮሜንት ላይ ብታስቀምጡልኝ ብዙ ካልሆነ ወይም ደግሞ መልሱን ልነግራችሁ እችላለሁ ወይም ላሳውቃችሁ እችላለሁ አለም ደግሞ ከከበዳችሁ በሚቀጥለው ቪዲዮ ላይ ከመግባታችን በፊት ልንሰራ እንችላለን እሱን ኮሜንት ላይ ማስቀመጥ ትችላላችሁ ስለዚህ በሁለቱ ሜተዶች ዲፔንድ አድርጋችሁ ተከታዮችን ጥያቄዎች መስራት ትችላላችሁ ለራሳችሁ ይሄኛው x squared - 1 ነው ከታች ፋክተራይዝ ታርጉ ታገኙታላችሁ እዚህም ጋር ይሄው square root of x - 1 ነው ከታች ፋክተራይዝ ታርጉ ታገኙታላችሁ ሲ ላይ ግን ሁለተኛው ሜተድ በተጠቀሙ የተሻለ ነው ስለዚህ እነዚህን ጥያቄዎች ሞክሩ ቀጣይ ይሄ ነው የመጨረሻው የዛሬው ቪዲዮአችን ቀጣይ ቪዲዮአችን ምንድነው የሚሆነው የተለያዩ ኤግዛምፕሎች አሉ ሳይን ታንጀንት አብሮ ሲመጣ የሚለውን አልጨረስንም ሊሚትስ ኦፍ ትሪጎኖሜትሪክ ፈንክሽንስ ፓርት 2 በቪዲዮ 6 ጠብቁኝ መልካም ጊዜ